ተናስተልኝ የአዲስ አበባ ተከታታዮች እንዴት ዋላችሁ? አሁን አንድ ሌላ አዲስ ሰበር ዜና አለ። ቀድም ከነገርናችሁ አቶ ለማ መገርሳ ወደ ፌደራል መንግስት መጥተው የመከላከያ ሚኒስትር ከሆኑ በኋላ ማንንም ይተካቸው የሚለው ነገር አነጋጋሪ ነበር። አሁን እንግዲህ ታውቋል። ጨፌ ኦሮሚያ ባደረገው አስቸኳይ ስብሰባ የጠቅላይ ሚኒስትሩን ቺፍ ኦፍ ስታፍ የነበሩትን አቶ ሽመለስ አብዲሳን የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት ሆኖ ተሹሟል። ስለዚህ ጨፌ ኦሮሚያ ዛሬ ባካሄደው አስቸኳይ ስብሰባ አቶ ሽመለስ አብዲሳን የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት ተሹሟል። አቶ ሽመለስ የፕሬዝዳንቱን ስራ ደርበው እንደሚሰሩ ተናግረዋል። ማለት ጠቅላይ ሚኒስትሩ ጋር የሚሰሩትን ማለት ነው። አቶ ለማ እንግዲህ 2016 ነው የተሾሙት። ሁለት አመት ከ3 ወር አካባቢ ከ4 ወር አካባቢ ነው ያገለገሉት። አቶ ለማ ዛሬ በጨፌ ኦሮሚያ ከሰጡት አስተያየቶች መሃል ላይ ተወሰነ በነላቸው ጨፌ ኦሮሚያ በእያካሄደ ባለው አስቸኳይ ስብሰባ ላይ እንደተናገሩት የትም ብንሄድ የኦሮሞ ህዝብ ወክሎናልና ትግላችን እውን እስከሚሆን ድረስ የህዝባችንን የለመት ጥያቄ ሙሉ በሙሉ እስከምንመልስ ድረስ ህይወታችን እስካለ ድረስ ታሪክ የጣለብንን ግዴታ በአንድነት እንወጣለን። እኔም ግዴታዬን ተንክሬ ወጣለሁ ብለዋል። ያው በአሁን በመከላከያ ሚኒስትርነት ከተሾሙ በኋላ ማለት ነው። አቶ ለማ እንግዲህ ታሪካዊ የተባለውን ጉዟቸውን ማለት የኦሮሚያን መንግስት በፕሬዝዳንትነት ከሁለት አመት 3 ወር በላይ የመሩ ሰው በዚህ መልኩ ወርደዋል። አሁን ፌደራል መንግስቱን ከቲም ለማ ጋር ለማገልገል የዲፌንስ ሚኒስትር ሆኖ ሄደዋል። ኦሮሚያ አዲስ ፕሬዝዳንት አግኝታለች። እስቲ እንግዲህ ምን ያህል በኦሮሚያ ላይ ተቀባይ ነው የሚለውን አቶ ሽመልስንም እንግዲህ ግዜ የሚያሳየን ነው። ደስ የሚልም ትንሽም ደግሞ ስጋት የሚፈጥርም ነገር ነው አቶ ሽመልስ ሹመት። ለምን ያው እንደሚታወቀው አቶ ለማ በጣም ተቀባይነት ያላቸው ሰው ናቸው ኦሮሚያ ላይ ብዙም ያን በተለይ ደግሞ ኦሮሞ ሳይሆን ኦሮሚያ ላይ ለሚኖር ህዝብ ጥሩ ነገር የሰሩ ናቸው። ፌር ናቸው፣ ኦነስት ናቸው። እና እስቲ እንግዲህ አቶ ሽመልስ ምን አይነት ሰው ናቸው የሚለውን እንግዲህ እናያለን። አንዱ ስጋታችን አቶ ሽመልስ በጥልቀት አለማወቃችን ነው። እንግዲህ ለአቶ ሽመልስ አብዲሳ መልካሙን ሁሉ እንመኛለን። አይ ሆፕ ከአቶ ለማ ያደረጉትን ነገር ለክልሉ እንዲሁም ለኢትዮጵያ ህዝብ ያደረጉትን ነገር በተሻለ ሁኔታ ጥሩ ነገር ያደርጋሉ ብለን ተስፋ እናደርጋለን። ለአቶ ሽመልስ መልካም የስልጣን ዘመን እንላለን። ይህንን ልንነግራችሁን የመጣ ነው አዲስ አውቶች ነን። ሰብስክራይብ፣ ላይክ፣ ሼር አድርጉን። ለብዙ አመታት ስትከታተሉን ለነበራችሁ ደግሞ እጅግ የላቀ ምስጋናችን እናቀርባለን። ይህንን ልንላችሁ ነው። መልካም ሁሉ ለሁላችሁ እናመሰግናለን።